ምን ሐሳብ አለብሽ አትጠይቂበት ዳሰኘሽኝ ያንቺ ነው ሳቅ ደስታው ተጎዳ እንጂ ልቤ ወድቆ ያለ ቦታው የሚወቅስሽ የለ ጠያቂ አይመጣብሽ በይ ተጫወች ብለኝ ምን ሐሳብ አለብሽ ምን ሐሳብ አለብሽ ግራ የተጋባው ምን ሐሳብ አለብሽ የተቸገርኩኝ ምን ሐሳብ አለብሽ እዛት የከተተኝ ምን ሐሳብ አለብሽ ፍቅር እንደሆነ እኔ ፍቅርምነው ባሰ በኔ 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 መውደድምነው ባሰ በኔ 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 እንቅልፍሜ ለዓይኔ ምቾትሜ ለውለቁ ፍቅርሽ የባሰው ነው በኔ ያልኩ አስቀረኝ ወይኔ
እሺ ቅዳሜ ከሰዓታችሁ በያላችሁበት ከፋና ላምሮት ጋር የደመቀ እንደሚሆን እምነታችን ነው። እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። ሰባተኛ ምዕራፍ አምስተኛ ሳምንት ላይ ስምንቱም ተወዳዳሪዎች በአንድ ላይ ተጣምረው እጅግ አስደናቂ የሆነ አቀራረብ አቅምና ችሎታቸውን እያሳዩ ነው። ታዲያ 8222 ደግሞ የምትዝናኑበት ብቻም ሳይሆን ዳኝነት የምትሰጡበትም ጭምር ነው። እጅግ በጣም እናመሰግናለን አብራችሁን ስለሆናችሁ። ቀደም ሲል ተመስገን ተሰማ በኤልኤም 3 ጎዳሹ የተሰኘውን የኃይለ ኢየሱስ ግርማን ስራ ነው ከዛይን ባንድ ጋር የተጫወተው። ቀጥል አድርጋ ደግሞ ማህደር ደመላሽ በኤልኤም 4 የማሪቱ ለገሰን አምባሰልን አቅርባልናለች። እጅግ በጣም እናመሰግናችኋለን። 8222 እናንተ ነው። ባቀረቡት ስራ ላይ ዳኞች ከ10,000 ነጥብና አስተያየት ይሰጧቸዋል። ስንቅ ከአልኮል ነጻ መጠጥ ደግሞ በአጋርነት አብሮን ያለ ድርጅት ነው። እጅግ በጣም እናመሰግናለን። ወደ ዳኞች ማህደር ካንቺ ልጀምር። ትንሽ ደፋር ሆነሽ መጣሽ አይደለ? አምባሰልን ይዘሽ ሞር ሞደርን ነገር ስትሰሪልን ነበር የቆየሽው፣ ወደ ዳያቶኒክም ትንሽ ወደዛ ነገሮች። እና ከባድ ምርጫ ነው ለውድድር። እንደ ፐርፎርማንስ እኔ በጣም ኢንጆይ አድርጌዋለሁ ውድድር ባይሆን። ውድድር ሲሆን ደግሞ የምናነሳቸው ነጥቦች ስላሉ እነሱ ልንገርሽ። ጠንካራ ድምጾችን መጠቀምሽ፣ ወደ ላይ ስትወጪ ሞር ከፋልሴቶ የተለዩ የሄድ የጭንቅላት ድምጾችን ሰማ ነበር፣ መሀል ላይ ግን የአፍንጫ ድምጾችን ሰማ ነበር። እነሱ ውበት ቀናሾች ናቸው። ከጠበኩት በላይ አዚመሸዋል። አልጠበኩኝም እንደዚህ። ምክንያቱም ቅኝቱ በአካባቢው መኖር፣ መወለድ፣ ማደግ እለት ተእለት ከአንቺ ጋር መዋሀድ ያለበት ቅኝት ነው። አንቺ ደግሞ ተለማምደሽ ነው ያዜምሽው። ስለዚህ የልምምድሽን ውጤት አይቻለሁኝ። ጥሩ የተዜመዋሉ ጥሩ ከቅኝቱ ጋር በቃ በጣም አለመዋሃድሽ በጥናት የሚመጣ ነገር ማለት ነው። በጥናት የሚመጣ ነገር ብዙ ጊዜ ትንሽ ነፍስ ህይወት ይጎለዋል እና ከቅኝቶቹ ስትወጪ መሄድ ባለብሽ መንገድ ሳትሄጂ፣ ምክንያቱም ይሄንን በማሪቱን የሰማ ነው በጣም ከባድ ነው። እሷን ሰምቶ ደግሞ ወደ ሌላ መሄድ እና እኔ ያደነኩት ፓርት አለ፣ የጥረትሽን የአቅምሽን የልምምድሽን ውጤት ያየውበት። ግን ይሄ ደግሞ ውድድር ላይ ድፍረትን አንዳንዴ በትክክል ለሚገባው ላንቺ ስታይል ብትጠቀሚው በቃ በጣም አሪፍ ነው የሚሆነው። እንደዚህ ሙከራዎች ውድድር ላይ ባይሆኑ ጥሩ ነው፣ ፐርፎርማንሶች ላይ ቢሆኑ፣ ሌሎች ነገሮች ላይ ቢሆኑ ጥሩ ነው። ምክንያቱም ነጥብ እያጣሽ የምትሄጅባቸው ፖይንቶች ስላሉ። ግን እኔ በአጠቃላይ አድንቄሻለሁኝ፣ ምክንያቱም ደፋር ነሽ። ድፍረትሽ ደግሞ በደንብ ከጥረት ጋር ደግሞ ከቀጠለ በጣም አሪፍ ነው የሚሆነው እና እኔ 9,000 ልስጥሽ ከ10,000 ተመስገን ኃይለ ኢየሱስ እጅግ አዚያሚ ነው። ከሚዜሙና ቀላል መስለው ትንሽ ቴክኒካሊ ከሚፈትኑ ስራዎች መካከል ነው የመረጥከው። የራስን ከለሮች የራስን አዚያዚያሞች ሰምቻለሁ፣ ግን ከጅምሩ ጀምሮ ዜማው ቀስ በቀስ ወጣ ይልና ይመለሳል፣ እንዲህ እንዲህ ይላል እና እሱ ቦታ ላይ በተለይ ወደ ላይ ስትወጣ በጣም ኃይለኛ ነበርክ እና ውበቶች፣ የውበት ጉዳዮች እና ትንሽ የተበሳጨ የሚያስመስል ነገር አለው። ማለት ተናዶ ነው እንደ የመጣው የሚያስብል ድምጽ በጣም ፓወርፉል ስለሆነ ማለት ነው። የሚባበሉ ነገሮች አሉ። መፍሰስ ያለበት ነገር ሳይፈስ ቀርቶ ይሄ ቁርጥ ቁርጥ ያሉ የዜማ አካሄዶችን ሰማ ነበረ። ሞር ተያይዘው የሚሄዱ ናቸው የእሷ ዚያዚያሞች፣ ዜማውም በሱ መልኩ የተሰራ ስለሆነ ማለት ነው። የሆነው ትሪትመንቱ ላይ ይሄ እንክብካቤው ላይ እና በጣም በቃ ጩኸት ትንሽ በዛ። 8,700 እሺ፣ እንኳን ደህና መጣችሁ ማህደር። የማሪቱን በጣም ቆንጆ አድርገሽ ነው የተጫወትሽው። ዓለም ላይ ያሉ ዲያቶኒክ ሙዚቃ የሚጫወቱ ሰዎችን አመጠሽ ድምፃዊ የምታያቸውን ይሄን ነገር በተሰጫቸው የዜማው ባህሪ በጣም ለነሱ ራሱ አይመችም። ምንድን ነው ዜማው ከፍ ይልና ተመልሶ ወዲያው ነው ወደ ኋላ የሚመለሰው የዜማው ባህሪ ብሎ እና እሱ ጋር ብቻ ነው ስትቸገር ያየሁት። በተረፈ ግን ውጣ ውረዱን ተወተሸዋል። እኔም አልገመትኩም እና በጣም ጎበዝ በርቺ። ግን ምን ላይ ችግር እንዳለብሽ ማዳመጥ ያንቺ ፋንታ ነው። ሁልጊዜ ችግርን ሰው ከሚነግርሽ ይልቅ ችግርሽን ራስሽ ደግሞ ማወቅ የቻልሽ ቀን በቃ አንቺ እያሸንፍሽ ትመጫለሽ ማለት ነው። እና ከፍ ብሎ ሲመለስ
እዛ ጋር ችግር አለ እሱን አስተካኪ በተረፈ በጣም አሪፍ ነው ተሙ እኔ ተስፋ የጣልኩበት ልጅ ነህ ግን ዛሬ በቃ ሙሉ በሙሉ የዜማ ምርጫ አልተስማማኝም እኔ በግሌ አልተስማማኝም ምክንያቱም እኔ ስራ ላይ ልሆን እችላለሁ ለምሳሌ እዚ ጆሮዬን ጎትቶ ያንተ ድምጽ ካልጠራኝ እንደምታቀው ይሄንን በደንብ መረዳት አለብህ ማለት ነው ስለዚህ እሱ ጋር ክፍተት አይቻለሁ ስለዚህ የሙዚቃ ምርጫ ዝግጅት አለ ማድረግ ማይክ አፍኖ መጠቀም ማይክ ዙሪያው ምናም ተለክቶ እኮ ነው አይደል አንተ ግን እንደዚህ ሸፍነው ነው ኢቭንና ያንተን ትክክለኛ ድምጽ እንዴት ብሎ ይቀበል እሱን በደንብ ልትመለከተው የሚገባ ነገር ነው በአጠቃላይ ደና ነው ወደ ውጤት ስመጣ ተመስገን 8400 ማህደር 9200 እሺ እኔም ከተመስገን ልጀምር ብዙ ሐሳቦቹ ተብለዋል አጠራላ አድርግ ችግሩ የሚመስለኝ ነው አንተ ጋር የነበረው የዜማ ምርጫ ነው ማለት ካንተ የድምጽ ባህሪ ጋር ወይም ካንተ የድምጽ ተፈጥሮ ጋር አመሄድ ነገር አልመረጥክም መሰለኝ ከዛ ደግሞ በጣም ውበት ለመስጠት የተደረገ ጥረት አይታይም አዚያዚያ ሚለይና እስካሁን የተባሉት ነገሮች ሲጠቃለሉ እንግዲህ ውበት የለውም ትንሽ የማይጋባ አይነት ፐርፎርማንስ ነበር የነበረው እኔ ጋር ያለክ 8800 ነው ማህደር ጋር ሲሄድ በጣም እንደተባለው በጣም ፈርቼ ነበር ካለሽ ባክግራውንድ አንፃር አምባሰልን ይዘሽት መጪ ማለት ነው ትልቁ ጉድለት ብዬ ያሰብኩት ነው ምንድነው ይሄ ያምባሰን ለዛውን ማምጣት አለመቻል ነው እንጂ ቴክኒካሊ ጥሩ ነው የነበረው ነገር ኦርናመንቶቹ ወይም ይሄ ጌጣጌጦቹ ቅላጼዎቹ ምናምን ለመባል ለማለት የሞከርሽበት ነገር ጥሩ ነው ግን ያምባሰልን ምን ለውን ዜማውን ማሪቱ ስትለው ምን ሰማው በጣም ፎክ የሆነው ነው የቱባ የሆነው ነገር እሱን ስሜቱን አለማግኘት ያ ደግሞ የጊዜ ጉዳይ የመደጋገም አብሮ የመኖር ቦታው ላይ የማደግ ብዙ ነገሮች አብሮ የሚነሱ ነገሮች አሉ ግን እንደ ሙዚቀኛ አጥንተሽ በዚህ ልክ ከሰራሹ መጥፎ አይደለም ቀደም ብለን እንዳነሳችሁ ግን ውድድር ቦታዎች ላይ እንደዚህ አይነት ሪስክ አለ መውሰድ ይመከራል ይሄ ደግሞ ፋና ላምሮት አንድ ድል ብቻ ነው ያለው ስለዚህ ጥንቃቄ አድርጊ እኔ ጋር ያለሽ ነጥብ 9200 እሺ ዳኞቻችሁ እጅግ በጣም እናመሰግናለን